مكتل تقلعي منستر تمس جنترون هنج أمرو ليلوشم كفتن أي منجز تبالة التاناتنا ديبلوماتوش بتجن يوبت يسدتين وشنا تملاش وتشاغل جلوت بقول للي أسوأت ماكل يارن قادة شارع مرها قبرك كانوا نعلم باللفوتة متعت بتكناونو يارن قادة شارع مرها قبر يتلايو تيتوش مجن يتحشوني تناجروت مكتل تقلعي منستر تمس جنترون سدتين وش يالو بتنا كبابي من كباكب عند ميجا باتشو تقوموال زاري የምትተከል ሀገር የሚያዘና ትውልድ በሚል መሪቃል የጀመርነውን ያረንጓዴ አሻራ ንቅናቄ መራክብር የስደተኞችና ከስደት ተመላሽ ተቋም ይሄን አይነት የተከናጀ የተደራጀና የሀገራችንን አጠቃላይ ኢኒሼቲቭ ወይም ደግሞ የጠቅላይ ሚኒስትራችንን ሌጋሲ የሆነውን ያረንጓዴ አሻራ እንዲሁም ባለም አቀፍ ደረጃም ወቅና ያገኘንበትን ተሸላሚ ሆነንበትን እስካሁን በኢትዮጵያ ባለፉት 3 አመታት ከ32 ቢሊዮን በላይ ችግኞች የተከልንበትን በዚህ አመት 7.5 ችግኞች ለመትከል አቅደን እስካሁን ባለው መረጃ ከ5.5 ቢሊዮን በላይ ችግኞችን በዚህ አመት መትከል ችለናል። በመጪው አመት ቀሪውን 7.5 ችግኝ ከተከል በአጠቃላይ በቀርነው አመታት ውስጥ 50 ቢሊዮን ችግኞችን እንደተከል የሚያመላክት መሆኑንና ከዚህም ባለፈ ደግሞ ኢትዮጵያ ለስደተኞች የምትመች ሀገር እንደሆነች ሁሉም የሚመሰክር ነው። ነገር ግን ስደተኞች ኢትዮጵያ ውስጥ መኖር ብቻ ሳይሆን ያሉበትን አካባቢ እንዲንከባከቡ ለማድረግ ይሄ ፕሮግራም በመዘጋጀቱ ለተቋሙና በዚህ ለመሳተፍ ለመጣችሁ እንግዶች በሙሉ በፌዴራል መንግስትና በራሴ ስም ምስጋና ማቅረብ እፈልጋለሁ። የዛሬው መርሃ ግብር ኢትዮጵያ በ2023 በስዊዘርላንድ ጄኔቫ በአራት አመታት ውስጥ ስደተኞች በሚገኙባቸው አካባቢዎች 100 ሚሊዮን ዘርፈ ብዙ ችግኞችን ለመትከል የገባቸውን ቃል ኪዳን ማስጀመሪያ ጭምር ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ይህንን ቃል ኪዳን ተግባራዊ ለማድረግ የጋራ ስራ ይጠይቃል ብለዋል። የጉለሌ ጸዋት ማዕከል እንዳያችሁት አያቶቻችን አባቶቻችን የተከሉት ነው። ስትመጡ በጣም ደስ የሚል ድባብ ያለው በጣም ጥሩ ንጹህ አየር ያለው አካባቢ ነው። የአካባቢ እንደዚህ ስለተጠበቀው ነው የቆየው። ያልተጠበቀው አካባቢ ደግሞ ተጋልጦ የምናየው ነውና ድሮ ምናልባትም ከ50 እና ከ60 አመታት በፊት እንደዚህ አይነት ውብ የሆነች በደን የተሸፈነች ሀገር እንደነበረች የሚያሳይ ነውና ይሄ እዚህ ዛሬ ቦታው ከቦታ መራራቱ ጀምሮ አጠቃላይ ፕሮግራሙ እጅግ የተሳካ እጅግ ያማረ ነው። የገባነውን 100 ሚሊዮን ለመትከል ደግሞ አራት አመት በጣም ሩቅ ስለሆነ በሁለት እና በሶስት አመታት ውስጥ ሁላችንም ተረባርበን ተቋሙን አግዘን ይሄንን ማሳካት አለብን ለማለት ፈልጋለሁ። በዛሬው ዕለት 2000 ችግኞች መተከላቸውን የተናገሩት የስደተኞችና ተመላሾች አገልግሎት ዋና ዳይሬክተር ጠይባ ሐሰን በቀጣይም ስደተኞች በሰፈሩባቸው አካባቢዎች የችግኝ ተከላ መርሃ ግብር እንደሚከናወን ገልጸዋል። የገባነውን ቃል ክዳን ለመፈጸም በአዲስ አበባ ብቻ ሳንወሰን ስደተኞች በሰፈሩባቸው የሀገራችን አካባቢዎች ሁሉንም ባለድርሻ አካላት በማሳተፍ በዚህ ክረምት ብቻ 5 ሚሊዮን ችግኞችን እንደምንተክል እየጠቆምኩኝ የተተከሉ ችግኞችን የማንከባከብ ስራዎች ተጠናክረው እንደሚቀጥሉም ለማረጋገጥ እወዳለሁ። በኢትዮጵያ ከ1.1 ሚሊዮን በላይ ጥገኝነት ጠያቂዎችና ስደተኞች እንደሚገኙ ያገልግሎቱ መረጃ ያመለክታል።